በአዲስ አበባ መስተዳደር በተለያዩ ክፍለ ከተሞች የሚታዩ አዳዲስ የንግድ ስፍራዎች እዚህም እዚያም እየታዩ መሆናቸው ይስተዋላል በተለይም አንዳንድ ስፍራዎች ከመንገድ ዳር በመሆናቸው ለህዝብ እይታ የተጋለጡ ናቸው በዚህም በተለያዩ ወገኖች ጥያቄ እያስነሱ ሲሆን በአንዳንድ ክፍለ ከተሞችም እንዲነሱ በመድረግ ላይ ናቸው በጉዳዩ ላይ ቅሬታ ካቀረቡ ወጣቶች ጋር ቆይታ በማድረግ ና የሚመለክታቸውን በመጠየቅ አንድ አጭር ዘገባ ይዘናል በተለይም ይትባረክ አጠናቅረዋለች ከቅርብ ጊዜ ወዲህ የአዲስ አበባ አስተዳደር ለከተማው ነዋሪዎች ጥቅም ታልሞ የተዘጋጁ አሰራሮችን ዘርግቶ በመንቀሳቀስ ላይ መገኘቱ እየገለጸ ነው ከነዚህም መካከል ጥቅም ላይ ያልዋሉ ባዶ ቦታዎችን ስራ ለሆኑ ወጣቶች በጊዜያዊነት አስረክቦ የስራ ድል መፍጠር አንዱ ነው በርካቶቻችንም በተለያዩ የከተማዋ ክፍሎች ስንዘዋወር በሸራና በላሜራ የተሰሩ አዳዲስ የንግድ ቦታዎችን ስናስተውል ቆይተናል በተለይም በአራቱም የከተማው ማዕዘናት የመንገድ ዳርቻ ላይ በሸራና በላሜራ የተሰሩ አዳዲስ የንግድ ቦታዎች ለህብረተሰቡ ንግድ እንቅስቃሴ ሴ ቅርበትን የፈጠሩ ቢሆንም የትራፊክ መጨናነቅን የከተማ ውበትን ማበላሸታቸውን ብዙዎች ይናገራሉ በዚህ ጉዳይ የተለያዩ አስተያየቶች ሲሰጡም ይስተዋላል አንዳንዶች በመስተዳድሩ የስራ ፈጠራ ፕሮጀክት የተካተቱ አዳዲስ የስራ ተግባራት እንደሆኑ አድርገው ሲወስዱት ሌሎች ደግሞ በህብረተሰቡ የተካሄደ ህገወጥ የመሬት ወረራ አድርገውም የወሰዱት እኛ እኛም በዚህ ሳምንት ተዘዋውረን የተመለከት ናቸው ስፍራዎች አንዳንዶቹ በግንባታ አንዳንዶቹ በንግድ እንቅስቃሴ ላይ አንዳንዶቹ ስፍራዎችም እንዲነሱ ሲደረጉ አስተውለናል ከዚህ ለየት ያለው ግን በአራዳ ክፍለ ከተማ ያስተዋለው ነው ወጣቶች በብዙ ወጪ በኮንቴነር የተሰሩ ሱቆችን ከፍተው ለመስራት ሲታገሉ በመስተዳድሩ አፍራሽ ኃይል እንዲፈር ሲደረግ ማስተዋል ችለናል በዚህ ጉዳይ በአዲስ አበባ አራዳ ክፍለ ከተማ ነዋሪ የሆኑ ወጣቶች ቅሬታቸውን አሰምተዋል ወረዳው በህጋዊ መንገድ ቦታ ሰጥቶን ቦታዎቹ ላይ ግንባታ እንድንፈጽም መረጃ አለን ኬትን ብሩን ከሰራ ነው በኋላ ስራ አስፈጻሚዋ መታ እንደ ቀላል ነገር ይፍረስ አለች ይህ ይፍረስ ከተባለ ይሄን ንስ ነው ልጆች ስ ምድን ነው ማበለው ተበድሬ ነው ይሰራው ኮንቲነር ክፋይ ብትኛውን ነው ነገር ምን የሚያክል 190 ምናምን ሺህ ብር ነው አንድ ሰው 5800 ብር ነው የሚከፍለው በሌላ 12 ነው ያፈረሱት ይህ የአራዳ ክፍለ ከተማ ወረዳ አንድ አምስት አስር ነዋሪ ወጣቶች ያሰሙት ቅሬታ ነው በሶስት ወረዳዎች ነዋሪ የሆኑት እነዚህ ወጣቶች የአራዳ ክፍለ ከተማ በፈጠረላቸው የስራ ቦታን የማመቻቸት እድልን በመጠቀም በላሜራ ሱቆችን ገንብተው በማጠናቀቅ ላይ እያሉ እንደውም ጥቂቶቹ ስራም ከጀመሩ በኋላ ግንባታቸው እንዲፈርስ መወሰኑን ይናገራሉ ከዚህ በፊት ክፍለ ከተማው አለ ወረዳውን ባለበት አምስት ቶኪዎች ሆነን ይህ ቦታ ጸድቆል ነበር ይህ ቦታ ብቻ ሲሆን ለኛ ቀጠና ተብሎ ዘጠኝ ቦታ የጸደቀ ቦታ ነበረ እና አሁን ስሩበት ብሎ ቦታውን ከሰጡን በኋላ ቦታውን ቢያንስ ከ179 ብር በላይ ወጪ ተደርጎበታል እና ያ ብር እንዴት እንዴት እንደመጣ ውስጡን ማለት ጓዳ ጓዳውን እናቆኛ ነው ኦሬዲ በቃ ሙሉ ለሙሉ አሞታቸውን አሞታችንን አፈሰሱት የሥራ ሞራላችንን ማለት ነው ዳይሬክት በቃ ይፍረስ ነው የተባለው ቆሻሻ ምናምን ነው እኛ ጽድተን ነው ብዙ ነገር አድርገን ነው ያመጣ ነው አቁሙ በተባልንበት አቁመን ቆርቆሮ አልመታንም እየጠበቅ ናቸው ነው እነሱ ሳናስበው ግን አፈረሱብን ምን ብዬ እንደምነግርሽ አላቅም የእኛን የወጣቶች ሞራል ገደሉብን ለስራ የተነሳ ነው ወደ ሌላ ነገር ለመክተት እያሰቡ ነው እኛ መንግስት ይፍረደን ነው የምንለው በሚገባ መልኩ እዚህ ቦታ ላይ ከዚህ በፊት ሽንት መሽኛ ምናምን ውሻዎች ምናምን ማታ ማታ ደግሞ ሴተኛ ዳሪዎች አሉ ቦታው ማታ መታች ብታዩት እንደዚ አይነት ነገር ነው እና አስደተን አፈሩን ምኑን አንስተን ገንዘባችን ጉልበታችን ሳንሰት ስት አውጥተን ካሰራም በኋላ አፍርሱ የሚባል ነገር መጣ ማለት ነው በርካታ ወጪ አውጥተው ሱቆቹን በላሜራ ገንብተው ካጠናቀቁ በኋላ የይፍረስ ውሳኔ መተላለፉ እጅግ እንዳሳዘናቸው የሚናገሩት ወጣቶቹ ግንባታውን ሲጀምሩ ምንም አይነት የአቁሙ ማስጠንቀቂያ ከወረዳው አስተዳደር እንዳልመጣም ይገልጻሉ ስራውን ግንባታውን እንደምንጀምር ፕላስ መጥተው ከአዳማ ሲመጡ ሞራል እየሰጡ ናይስ ነገ የተሻለ ቀን ደግሞ ይመጣል ሲጀመር ማስቆም ይቻል ነበር ብዙ ሰው መጥቶ ኮ ነበር አሪፍ አረጋችሁ በላሜራ መሆኑ እንዲያው ሞር ውበት ይሰጣዋል ሲባል እኛ ያንን ነገር ተስፋ አድርገን ነው ላሜራውን ይጫረስ ነው ያዲስ ነገር የዝግጅት ክፍል የወረዳውን ማስተዳደሮች ባነቃቀረበት ወቅት ያገኘነው ምላሽ ከዚህ በተቃራኒው ነው ባዶ ቦታዎች ተመርጠው ለወጣቶቹ ቢሰጡም አስቀድሞ መሟላት የነበረባቸው ቅድመ ሁኔታዎች ነበሩ ይላሉ ስራ አስፈጻሚዎቹ በመጀመሪያ ደረጃ በላሜራ ሆነ በቆርቆሮ እንዲሰራ ከትኛውም አካል የተስተካከለ በየቀጠናቸው በክላስተር ሰጠን በኋላ ለአስተባባሪዎች የማሳየት ስራ ተሰርቷል ቦታው የት የት እንደሆነ የመለየት ስራ ከተሰራ በኋላ ስለዚህ እዛ ቦታ ላይ የሚሰሩት በሸራ በላስቲክ እንደሆነና የሚሰሩት ስራ ምን አይነት ስራ እንደሆነ በየዘርፉ ስላለ ስራ እነማን በምን ያህል ማህበር ተደራጅተው እንደሚሰሩ ከተለየ በኋላ ይከፋፈሉና በክላሴር መረጃቸው ተደራጅቶ ውል ይዋዋላሉ ነገር ግን ይሄ ሳይሆን ውል ሳይዋዋሉ ማለቂያ የነበረበት ፎርማሊቲ ሳያልቅ ቦታውን ባዩበት ብቻ ሄደው የኮንቴነር የመገጣጠም ስራዎች የሰሩበት ሁኔታ ነው ያለው ባዶ ቦታ ተለይቶና ና ለወጣቶቹ በጊዜያዊነት እንዲጠቀሙበት ከተሰጣቸው በኋላ ሱቁን መገንባት ሲጀምሩ በተደጋጋሚ እንዲያቆሙ ብናሳስባቸውም ይህን ሊያደርጉ አልቻሉም ሲሉም ያክላሉ ማለት ይሄ ስራ በሚሰራበት ሰአት በተደጋጋሚ አዳማ ላይ ነበር አመራሩ በአብዛኛው ሆኖም ግን የቀረውም አመራር የማስቆም ስራ የሚሰራበት ሁኔታ የነበረው እዛ መሆነን ስልኩ ተደውሎ መተን አቁሙ እንዲቆም ትእዛዝ እየሰጠንበት እንዲሁም ሄደን የማወያየ ስራ እየሰራ ነው በሂደት ቀን በቀን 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 ለሊስ ላይም የሆነ ሰዓት ብቻ ጀኔሬተር ይመጣል ተገጣጥሞ እየተሰራ የሄደበት ሁኔታ ነው በራሳቸው ፍላጎት ይሄ ቦታ አስፓልት ላይ ስለሆነ ለአሜራ መስራት አለብን ብሎ ጥያቄ አንስተዋል ማለት ነው ጥያቄም ሲያነሱ ኖ አቁሙ ይሄ አቅጣጫ ለኛም ስላልተሰጠን ከሚመለከተው አካል ጋር ተመካክረን ምላሽ እንሰጣቸዋለን ብለን ነው ያስቆሙ ናቸው ማለት ነው እኛም የስራ አስፈጻሚዎቹን ወጣቶቹ በቀጣይ ስለሚኖራቸው ጣፋንት አጠይቀ ናቸው ተከታዩን ምላሽ ሰጥተውናል ከወጣቶቹ ጋር እንደ መንግስትም እኛም እንደ ወረዳችን እንድንለያ ያንፈልግም እነሱም በዚህ ደረጃ ከስረናል ከገንዘብ ወጥቶበት ፈርሷል ና ወደ ስራ አንመለስም የሚል የስራ ሞራላቸው እንዲሞት አንፈልግም ስለዚህ ጥፋት ሲሰራ ወደ መፍትሄ መሄድ ይግድ ነው መፍትሄ መፈጠር አለበት እነሱ ቀጣይ በምን ስራ ተንቀሳቅሰው ራሳቸውን ለውጠው እንደገና ደግሞ የስራ ሞራላቸው ተነሳስቶ አሁንም መንግስት ደግሞ በቀዶ እቅድ ውስጥ ስራ ጥነትን የመቅረፍ ስራውን እየሰራ እነሱንም ተጠቃሚ የሚያደርግበትን መንገድ አቅም በፈቀደ ከእነሱ ጋር ሆነን የምንሰራበት ሁኔታ ይቀጥላል ጉዳዩን በግራ በቀኝ ስንመለከተው ለመፍረድ አስቸጋሪ ቢሆንም አንድ ነገር ግን መረዳት ይቻላል ክፍለ ከተማ ወጣቶቹን ለመርዳት ወጣቶቹም ተደራጅተው ለስራ ፈጠራ መነሳሳታቸውን ያሳያል ይህ ወደ በጎ ለውጥ እንዲመጣ በሁለቱም ወገኖች በኩል መሰራት አለበት በተለይ አዲስ አበባ መስተዳድር በየክፍለ ከተማው የሚካሄዱ ማናቸውም የንግድ እንቅስቃሴዎች ህጋዊና በሰነድ የተረጋገጡ መሆን ይገባቸዋል በቃልና በፍላጎት ላይ ተመሰረቱ ማናቸውም ተግባራት ሊታረሙ የሚገቡ ሲሆን በነዋሪዎች በኩልም ለመስራትና ለመለወጥ የሚያደርጉትን ጥረትና ተነሳሽነት እንዳይቀዘቅዝ ተገቢው ህጋዊ ድጋፍ ሊደረግላቸው ይገባል ስለሆነም አሁን የሚታየው ነጻ የንግድ እንቅስቃሴ ወደ ተደራጀና ወደ ዘላቂ መፍትሄ እንዲመጣ መስተዳድሩ አፋጣኝ ልዩ ትኩረት በማድረግ እልባት ይስጠውንላለን